ይመስለኛል ብዙ ታላቅ ይመስል እግዚአብሔር ይመስገን አዎ በልጣ ይሄ መጽሐፍ ለአራተኛ ክፍል መማሪያ የተዘጋጀ ቴክስት ነው ምን ይላል የግዕዝ ቁጥሮች ቀጥታ የተወሰዱት ከግሪክ ነው ይላል ምን አይነት አሳፋሪ ነው ከብዙ በጥቂቱ ለማጣራት ሞክሬ ነበር ይሄ ነገር የተፈጠረው የመጀመሪያው የጻፊው ችግር ነው ከዛም በኋላ እንግዲህ አርቶት ስራውን የሚሰሩ ሰዎች አሉ ከጻፊው ቀጥሎ የነሱም ችግር ነው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን የክርስቶስ ቤተሰቦች የእናታችን የቅድስት ድንግል ማርያም የአስራት ልጆች የጻድቃን የሰማዕታት ወዳጆች በልዑል እግዚአብሔር ፍጹም ሰላም እንደምን ቆያችሁ አሜን እግዚአብሔር ይመስገን እኔ በጣም ደህና ነኝ ውድ የቻናል ቤተሰቦች ዛሬም እንግዲህ በአዲስ ቀንና በአዲስ ቪዲዮ ተመልሰን ተገናኝተናል እንደተለመደው ዛሬም ለእናንተ ያስተምራሉ ያዝናናሉ ያልኳቸውን ቪዲዮዎች ከተለያዩ ማህበራዊ ትስስር ገጾች ማለትም ከሶሻል ሚዲያዎች የተመረጡ ከቲክቶክ ከኢንስታግራም ከፌስቡክ የተመረጡ እጅግ በጣም ድንቅ የሆኑ ቪዲዮዎችን ይዤላችሁ መጥቻለሁ ከእናንተ የሚጠበቀው ቪዲዮዎችን እስከ ፍጻሜ ድረስ መመልከት ነው እንዲሁም የወቅቱ መነጋገሪያ ርዕሰ ጉዳይ የሆኑ ነጥቦችን አንስተን ምን ማማር ይሆናል ማለት ነው እንደተለመደው ቪዲዮአችንን ከመጀመራችን በፊት ለቻናላችን አዲስ የሆናችሁ ካላችሁ ሰብስክራይብ አድርጋችሁ ቤተሰብ ሆናችሁ እንዳትረሱ ሰብስክራይብ ስታደርጉ የደወል ምልክቷን ማብራታችሁ እንዳትረሱ ምክንያቱም ሁልጊዜ ቪዲዮስ ለቅ ቶሎ ይደርሳችኋል ማለት ነው ማንኛውም አይነት ሐሳብ አስተያየት ካላችሁ ኮሜንት መስጫ ቦታ ላይ ጻፉልኝ እንዲሁም ቪዲዮአችን ሲጀምር ላይክ ማድረጋችሁ እንዳትረሱ ላይክ ሁሉ በጣም ይጠቅመኛል እርግጥ ነው መንፈሳዊ ኮንተንት ያላችሁ መንፈሳዊ ይዘት ያላችሁ የዩቲዩብ ቻናሎች ጉዳዮች ብዙ እይታ ያላችሁ ብዙ ላይክ ብዙ ሼር ያላችሁ ግን እኛ ኦርቶዶክሳውያን እጅግ በጣም ብዙ ነን ለምን እንደዚህ እንደሆነ አላቅም ብቻ ግን ይገርማል ለማናቸው እናንተ ነን ማገዛችሁን ማበረታታችሁን እንዳትረሱ ምክንያቱም የእናንተ ላይክ እና የእናንተ ገዛ የእናንተ ማበረታቻ ለኔ ይጠቅመኛል ማለት ነው እናንተ እኔ በመሰራቸው ቪዲዮዎች የምትማሩ ከሆነ ላይክ ማድረጋችሁን ሰብስክራይብ ማድረጋችሁን እንዳትረሱ እንዲሁም ሼር ማድረጋችሁን እንዳትረሱ እኔ ይጠቅማችኋል ብዬ የመረጥኳችሁን ተዘጋጅቼ ያመጣኋችሁን ቪዲዮዎች እናንተ ለሌሎች እንዲደርስ ሼር ማድረጋችሁን እንዳትረሱ እላለሁ እንደተለመደው ወደ ዛሬ ቪዲዮአችን ከመግባታችን በፊት በባለፈው ቪዲዮአችን አንድ ጥያቄ ጠይቀን ነበር ጥያቄውን ከነመልሱ ተመልክተን እንመለስ እግዚአብሔር መልአክ ሲናግረው ባለማመኑ ዲዳይ ሆኖ ማነው ዘካርያስ ካላችሁ ትክክል ነው የዛሬውን ጥያቄም ተመልክተን እንመለስ የዳዊት ጥሩ ጓደኛ የነበረው የንጉስ ሳኦል ልጅ ማን ይባላል መልሳችሁን እንግዲህ በኮሜንት መስጫ ቦታ ላይ አስቀምጡልኝ አስፍሩልኝ አሁን ቀጥታ ወደ ዛሬ ቪዲዮአችን እንግባ ሰላም ክርስቲያኖች እንደምን አላችሁ እንግዲህ ዛሬ ስለ ሰማዕቱ ዋናስ እንናገራለን ሰማዕቱ ዋናስ በ3ኛው መቶ ክፍለ ዘመንና በ3ኛው መቶ ክፍለ ዘመን መጨረሻና በ4ኛው መቶ ክፍለ ዘመን መጀመሪያ አካባቢ እንደነበር ነው የሚታመነው እንግዲህ ብዙ ታሪኮቹ እንደ ሌሎች ቅዱሳን በስፋት የሚታወቅ አይደለም ያሉት መረጃዎችም እንደዛ አይደሉም ግን በግብጽ ኦርቶዶክስ ቤተክርስቲያን ዘንድ የሚታወቅ ወቀና የተሰጠው ሰማዕት ነው እንግዲህ ሰማዕቱ ከዳዊት ሰብ የተወለደ ልጅ ነው የነበረው ገና በልጅነቱ ነው በ12 አመቱ ነው ሰማዕትን የተቀበለው ከዛ በፊት በድቁና ቤተክርስቲያንን ያገለግል ነበር እና በእምነቱ ጽናት በአካባቢው የነበሩ ሰዎች ሁሉ በጣም የሚደነቁበት ጻድቅ ልጅ ነው የነበረውና የሮማ ወታደሮች መጥተው ክርስቶስን እንዲክዱ ክርስቲያኖችን በሚገሉበት ጊዜ አግንተውት ስለሱ ዝና ሰምተው በጣም ከፍተኛ ስቃይ አድርሰውበታል ግን ያ ጻድቅ ልጅ በሚገርም ሁኔታ ክርስቶስን አልክድም ብሎ በእምነቱ በጣም ጸንቷል በዚህም ተናደው ነው መጨረሻ ላይ አንገቱን ቆርጠው የገደሉት እንግዲህ ሰማዕቱ ዋናስ የጠፉ ነገሮችን ቶሎ እንድናገኝ ከፍተኛ እርዳታ የሚያደርግ ነው በግብጽ ቤተክርስቲያንም ለአንድ ሰው የጠፋበት ነገር ሰው ነገር የሆነ ቃ ቢጠፋበት የሚጸልዩት አብዛኞቹ ወደ ሰማዕቱ ዋናስ ነው እንግዲህ ሰማዕቱ ዋናስ ከፍተኛ የሆነ የጠፉ ቃዎችን እንድናገኝ የማድረግ የጸሎቱ ኃይል አለውና በርካቶች ስለ የጠፋባቸው ነገር እሱን በጸሎታቸው ጠይቀው በፍጥነት አግንተውታል እኛም እንግዲህ በሰማዕቱ ዋናስ ጸሎት አምላካችን እግዚአብሔርን ማረን ይያልኩ እንግዲህ እኛም የጠፉብን ነቀዎች ካሉ ማንኛውንም አይነት ነገር ይሆናል ትልቅም ትንሽም ሰማዕቱ ዋናስን ብንጠይቀው ቶሎ እንድናገኘው አድርገናል እላለሁ አመሰግናለሁ ቃልህዎትን ያሰማልን ከሰማዕቱም ረድኤት በረከት ያሳትፈን ያው የጠፋብን እቃ ብቻ ሳይሆን እኔ ደግሞ እዚህ ጋር አንድ ነገር ለመጨመር ያክል የጠፋብንን እቃ ብቻ ሳይሆን እንደው እኛ ራሳችን የጠፋን ይመስለኛል ምን መሰላችሁ ቤተክርስቲያን ውስጥ ይያለን የጠፋናል ከቤተክርስቲያን ፍጹም ርቀን የጠፋናልና
እንዴ ቤተ ክርስቲያን ያለን ያስቀደሰን እየጾመን የጠፋን ብዙዎች አለን ስጋው ደሙን የማንቀበል ወደ ንስሐ ህይወት ማንገባ ነገር ግን እምናስቀደሰን በተመጠበ ቁጥር እምናስቀደስ አጽዋማትን በሙሉ እምንጾም ነገር ግን ምንም እናደርግነን ንስሐ ያልገባን ስጋው ደሙን ያልተቀበልናለን እኛ የጠፋነንና ባካቹ የጠፋቹ ካላቹ ተመለሱላሉ እንዲሁም ደግሞ ጭራሽ ከቤተክርስቲያን የጠፋን ሰዎች አለን አንዳንድ ሰዎች አሉ ቤተክርስቲያን የሚመጡት ሁለት ጊዜ ነው አንደኛ ክርስትና ሲነሱ ነው ሁለተኛ ደግሞ ሞተው ለቀብር ነው ወደ ቤተክርስቲያን የሚመጡትና ከእንደዚህ አይነት ክርስቲያኖች ይሰውረን ከእንደዚህ አይነት ህይወት ይሰውረና የጠፋን ካለን ባካቹ ወደ ቅዱስ ቤተክርስቲያን እንመለስ የመመለሻ ጊዜው ነገ ከነጎዲያ አይደለም ዛሬ ነው ወደ ቅዱስ ቤተክርስቲያን ተመለሰን ራሳችንን በንሳ አጥበን ለስጋው ደሙ የምንዘጋጅበት እለት ዛሬ ነውና ባካቹ የጠፋን ሰዎች ካለን እንዘጋጅ ወደ ቅዱስ ቤተክርስቲያናችን እንምጣ ለማለት ወዳለሁ የገደላ ገደል ውስጥ በየወንዝ ውስጥ በየሸለቆ ውስጥ በየጫካ ውስጥ ውሃ በፈለቀ ቁጥር የመድኃኔዓለምና የገብርኤል ጸበል ፈለቀ እውነት ነው ጸበሉ አያድንም እምነቱ አያድንም በቃ መታቸው ነገሮች ኦርቶዶክስ ውስጥ ያሉት አያድኑም የሚያድነው ይሄን በበላ ትድናለ ከዚህ ቀጥሎ የምታዩት ነገር በርግጠኝነት ሁላችሁንም ያናዳችኋል በርግጠኝነት ነው ግን ይሄ ነገር እንዲቆም እንዲቀር ግን በማርያም ብያለሁ ሼር አድርጉ ለሚሊዮኖች ተመልከቱት ይሄ መጽሐፍ ለአራተኛ ክፍል መማሪያ የተዘጋጀ ቴክስት ቡክ ነው ምን ይላል የግዕዝ ቁጥሮች ቀጥታ የተወሰዱት ከግሪክ ነው ይላል ምን አይነት አሳፋሪ ነው ምን ማለት ነው ለትውልድ እንደዚህ አይነት ትምህርት ማስተማር በጣም ያሳፍራል በጣም እና ደግሞ ይሄንን ቴክስት ቡክ ብላችሁ መምህራኖች ካስተማራችሁ እናንተም እንግዲህ ታሪክን እንደሸጣችሁ ነው የሚቆጠረው እና ሁላችሁ ይሄንን ቪዲዮ መታየው ሼር አድርጉ ይሄ ነገር መቅረት አለበት መቅረት መቆም አለበት አገራችንን ለማጥፋት ታሪኳን ለማውደም በጣም ብዙ ሰዎች እየሰሩ ነው በጣም ያሳዝናል ሼር ከማድረግ ለሰዎች ከማድረስ ግን ማንንም ሰው እንዳይቆጣ በጭራሽ በጣም ያሳዝናል በጣም እውነቱን ነው ያው እንግዲህ የተፈጠረው ችግር ይሄ ነው የተመለከታችሁትን ይመስላል የአራተኛ ክፍል አዲሱ ካሪኩለም ወይም የፍኖተ ካርታው አዲሱ ፍኖተ ካርታ ላይ ትምርቱ ተቀይሯልና ከ1 እስከ 8 ያለው እና የአራተኛ ክፍል የመማሪያ መጽሐፍ ላይ የሂሳብ መጽሐፍ ላይ ነው የግዕዝ ቁጥሮች ከግሪክ ነው የመጡት ሚል ነው የተገኘውና ነገሩን ከብዙ በጥቂቱ ለማጣራት ሞክሬ ነበር ይሄ ነገር የተፈጠረው የመጀመሪያው የጻፊው ችግር ነው ከዛም በኋላ እንግዲህ አርቶት ስራውን የሚሰሩ ሰዎች አሉ ከጻፊው ቀጥሎ የነሱም ችግር ነው እንግዲህ ሁሉም ችግራቸውን አምነው ተቀብሏል ያው ብዙ ብዙ እየተባለበት ነው ከፖለቲካ አንጻር ከእምነት አንጻር ብዙ ነገር እየተባለ ነውና አሁን ላይ ጥሩነቱ መጽሐፉ በሃርድ ኮፒ ወይም የሚታየ መጽሐፍ ሆኖ አልወጣም ሶፍት ኮፒ ነው ያለው ወይም በፒዲኤፍ በስልክ ላይ ነው በስልክ እንደምንላላካቸው ያሉ ፋይሎች ነው እንደዛ ነው ያለውና አጋጣሚ ሆኖ አልታተመ ይሄ ነገር ተስተካክሎ እንደሚታተም አሁን የሚያገኙት መረጃ ይናገራል ይሄ ነገር መጽሐፍ ሆኖ እንዲታተም ኤዲት ድጋሚ አርቶቱ ተሰርቶ ድጋሚ ታርሞ እንደሚወጣ ተስፋ እናደርጋለንና እንደዚህ አይነት ወሳኝ ጉዳዮች ሲመጣ እኛ ኦርቶዶክሳውያን ማለትም እንደ ኦርቶዶክሳውያን ብቻ ሳይሆን እንዳጠቃላይ ኢትዮጵያውያን እኛና ማንነታችንን የሚነኩ ከሆነ የታሪክ እሰጣ ገባ የሚፈጥሩ ጉዳዮችን ጠንክረን ልናወግዝ ልንቃወም ይገባልና ሁልጊዜ እንደምናደርገው እንደዚህ አይነት ነገሮች ማበረታታት ይልብን ጻፊውም ኤዲቶሪያል ስራውን የሰሩትም አርቶት ስራውን የሰሩትም አውቀው በድፍረት ከሆነ እንግዲህ ልቦና ይስጥልን ሳይውቁ በስተት ከሆነ ደግሞ ከስተታቸው እንዲታረሙ እንናገራለን አበክረን እንናገራለን ድምጻችንን እናሰማለን ማለት ነው እንግዲህ ይሄን ቪዲዮ ለሌሎች እንዲደርስ አደራችሁን ሼር ማድረጋችሁን እንዳትረሱ ይመስለኛል ብዙ ታላቂ ይመስለኝ እግዚአብሔር ይመስገን አዎ በልጣሃለሁ ድሮ ተበልጠይ ነበር 40 ምንጭ አስተማሪ ያለህና ጸጉርህን ከማስተከልህ በፊት ተበልጠይ ነበር ጸጉርህን ካስተከልክ በኋላና አስተማሪነትን ወደ ፓስተርነት ተቀየርክ በኋላ ደግሞ ነው ይበልጣሃለሁ በልጣሃለሁ እግዚአብሔር አሁንም ከፍ ያርገኝ አሜን አሜን ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እንግዲህ እነዚህንና እነዚህን ይመስሉ ነበር በአብዛኛው እንደተማራችሁ ወቀት እንደጨበጣችሁ ነው አልፎ አልፎ ዘና እንዳላችሁ ተስፋ አደርጋለሁ እንደዚህ አይነት ስራ መቀጠል አለበት ይቀጥል ምትሉ ከሆነ እንደተለመደው ኮሜንት ላይ ገብታችሁ ጎበርታ ጎበዝ ቀጥልበት ማለታችሁን እንዳትረሱ እንደነገርኳችሁ መንፈሳዊ ኮንተንት ስለሆነ መንፈሳዊ ይዘት ያለው የዩቲዩብ ቻናል ስለሆነ ቪው በጣም ከለት ወደለት እየተዳከመ ላይኩም እንደዚሁ እየተዳከመ ኮሜንትም እንደዚሁ ሁሉ ነገር እየተዳከመ መጥቷልና ጎበርታ ጎበዝ ቀጥልበት ማለታችሁን እንዳትረሱ ላለሁኝ ማንኛውም አይነት ሐሳብ አስተያየት ካላችሁ ኮሜንት መስጫ ቦታ ላይ ገብታችሁ መጠየቃችሁን መጻፋችሁን እንዳትረሱ በቪዲዮ የሚመለስ ከሆነ ቪዲዮ ሰርቼ ለመመለስ ሞክራለሁ ዞም በዞም የሚመለስ ከሆነ ዞም ኮሜንት መስጫ ቦታ ላይ መልስላችኋለሁ ማለት ነው የማቀውን አካፍያችሁ የማላቀውን መምህራኖቼን ትላልቆቹ መምህራኖቼን ጠይቄ ለመመለስ
እሞክራለሁኝ። እንደተለመደው ለቻናላችን አዲስ ሆናችሁ ካላችሁ ሰብስክራይብ አድርጋችሁ ቤተሰብ ሆናችሁ እንዳትረሱ። ሰብስክራይብ ስታደርጉ ደግሞ የደወል ምልክቷን ማብራታችሁ እንዳትረሱ። ቪዲዮ ሲጀምር ላይክ ያላደረጋችሁ ካላችሁ አሁኑኑ ገብታችሁ ላይክ ማድረጋችሁ እንዳትረሱ፣ ምክንያቱም ላይክ ለኔ በጣም ይጠቅመኛልና። እንዲሁም ማንኛውም አይነት ሐሳብ አስተያየት ጥያቄ ካላችሁ ኮሜንት መስጫ ቦታ ላይ ገብታችሁ መጻፋችሁን እንዳትረሱ እያልኩኝ እንግዲህ እስከ ቪዲዮ ፍጻሜ ድረስ አብራችሁ የነበርኩት እኔ ናሆም ነኝ። በቀጣይ ቀን በአዲስ ቪዲዮ እስከምንገናኝ ቸር ቆዩ።